ይህ የኢትዮጵያ ቴሌቪዥን ነው። ተናስልን እንደምንላችኋል የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ 4 ማዘን ዜና 7 ሰዓት ሆኖ ነው ሸጉሌ ከሚገኘው የኢቲቪ ዋናው ስቱዲዮ ይጀምራል። አርእስተ ዜናዎችን እናስቀድማለን። ጀግኖችን ማክበር ጀግኖችን ለመፍጠር የሚረዳ በመሆኑ ለካራማራ ድል ያበቁን ጀግኖች በሚገባልና ክብራቸው እንደሚገባ የቀድሞ የመከላከያ ሰራዊት አባላት ገለጹ። ስምንተኛው ሀገር አቀፍ የጤና ጥራት ጉባኤ በአፍሪካ ህብረት ጉባኤ መሰብሰቢያ አዳራሽ መካሄድ ጀምሯል። ከውጭ መረጃ ምንጭ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ግዙፍ የተባለለትን ወታደራዊ ልምምድ በሆላንድ ማካሄድ ጀመረ። ዜናዎችን ጌታቸው ይዘምራለሁ። የመስክ ስምሪት የወሰዱ ሪፖርተሮቻችን በቀጥታ በቦታው ተገኝተው የተመለከቷቸውን ጉዳዮች ደግሞ በቀጥታ ወደኛ ያሻገሩ ይቆያሉ። ሶስት ሪፖርተሮቻችን በቀጥታ መስመራችን ላይ ገብተዋል። አቤል ሙሉጌታም የብሔራዊ መታወቂያ ፕሮግራም ከህንዱ ሞሲፕ ቴክኖሎጂ ድርጅት ጋር የያዙትን ኮንፈረንስ በተመለከተ ተጨማሪ መረጃዎችን የሚያጋራን ባልደረባችን ነው። ወደ አልጋነሽ ተካስና ማራ ደግሞ በአፍሪካ ህብረት የመሰብሰቢያ አዳራሽ ትገኛለች። ጉዳዩ ስምንተኛው ሀገር አቀፍ የጤና ጥራት ጉባኤ ነው። ጉዳዩን በተመለከተ ተጨማሪ መረጃዎችን ያጋራችን ትቆያለች። አባዲ ወይናይ ደግሞ በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽህፈት ቤት የተሻለ ህግ ተገዥነት ላሳዩ ግብር ከፋዮች እውቅናና ሽልማት መስጠቱ ተነግሯል። ጉዳዩን በተመለከተ ተጨማሪ መረጃዎችን ያጋሩን ይቆያሉ። አብራችሁን ስለሆናችሁ ከልብ እናመሰግናለን። ወደ አጫጭር መረጃዎች እናልፋለን። የነቀምቴ ስፔሻላይዝድ ሆስፒታል በሚሰጠው የእግር መቆልመም ህክምና የህፃናትን ተስፋ እያለመለመ ነው። የሆስፒታሉ ዳይሬክተር ዶክተር ኢተፋ ሽብሩ ለኢዚያ እንደገለጹት ሆስፒታሉ ባለፉት 5 ዓመታት የእግር መቆልመም ህክምና ሲሰጥ ቆይቷል። በተሰጠው የነጻ ህክምና ከ5000 በላይ የሚሆኑ ችግር ያለባቸው የመስራቅ ወለጋና አካባቢው ህፃናትና ቤተሰቦች ፎይታ ማግኘታቸውን ዳይሬክተሩ ገልጸዋል። የእግር መቆልመም በተፈጥሮ በህፃናት ላይ የሚያጋጥም መሆኑን ያስታወሱት ዶክተር ኢተፋ በአብዛኛው ህዝብ ዘንድ ችግሩ ሊታከም እንደሚችል ግንዛቤው የለም ነው ያሉት። ሆስፒታሉ ያሉት የጤና ባለሙያዎች የተለያዩ ስልጠናዎች እንዲያገኙ በማድረግ ህብረተሰቡ ውስጥ ገብተው እንዲሰሩ መደረጉንም ገልጸዋል። ቀደም ሲል ችግሩ ያለባቸው ህፃናት ወደ ትምህርት ገበታ መሄድ፣ መጫወትም ሆነ መንቀሳቀስ ስለማይችሉ ስነ ልቦናዊ ጉዳት ይደርስባቸው እንደነበረም ተጠቅሷል። በኢትዮጵያም በየአመቱ በርካታ ህፃናት ከዚህ ችግር ጋር እንደሚወለዱ መረጃዎች ያመለክታሉ። የሳይበር ደህንነትና የዲጂታል ሽግግር ጉባኤ በአዲስ አበባ መካሄድ ጀመረ። የኢንፎርሜሽን መረብ ደህንነት አስተዳደር ከኢትዮጵያ ሳይበር ደህንነት ማህበር ጋር ያዘጋጁት የሳይበር ደህንነትና ዲጂታል ሽግግር ጉባኤ በአዲስ አበባ መካሄድ ጀምሯል። ጉባኤው የኢትዮጵያን የሳይበር ደህንነትና ሉዓላዊነት ማስጠበቅና ሀገራዊ የሳይበር ስነ ምህዳር ማጠናከር ላይ በስፋት እንደሚመከርበትም ተጠቁሟል። ለሁለት ቀናት በሚካሄደው በዚህ ጉባኤ የሳይበር ደህንነት፣ የሳይበር ህግና ተያያዥ ርዕሰ ጉዳዮች ዙሪያ
ከ12 በላይ ጥናታዊ ጽሑፎች ቀርበው ውይይት እንደሚደረግባቸው ተጠብቋል። ጉባኤው ማህበረሰቡ ስለ ሳይበር ደህንነት ግንዛቤ እንዲኖረው የማድረግ ዓላማ እንዳለውም ነው የተነገረው። በጉባኤው መክፈቻ መርሃ ግብር ላይ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትግስት አሚድ፣ የኢትዮጵያ ሳይበር ደህንነት ማህበር ፕሬዚዳንት ዶክተር ብርሃኑ በየነን ጨምሮ ጥሪ የተደረገላቸው የዘርፉ መሪዎችና ተመራማሪዎች ተገኝተዋል ማለቱን የአማራ ሚዲያ ኮርፖሬሽን ዘግቧል። ኢትዮጵያም በአልጀርስ ኦራን ኢንቨስት ኤክስፖ ላይ እየተሳተፈች ነው። በአልጀሪያ ኦራን ከተማ እየተካሄደ ባለው ከማርች 4 እስከ 7 2024 እንደ አውሮፓውያን ዘመን አቆጣጠር በሚቆየው ኦራን ኢንቨስት ኤክስፖ ላይ የኢፌድሪ ኤምባሲ አልጀርስ ተሳትፎ በማድረግ የኢትዮጵያ ንግድና ኢንቨስትመንት እድሎች በማስተዋወቅ ላይ ይገኛል። የኦራን ከተማ ዋሊ ሀገረገዢ ሰይድ ሳዩድ የኢትዮጵያን ቡዝ ጎብኝተዋል። ሀገረገዢው በኢትዮጵያና በአልጀሪያ መካከል ያለውን የቢዝነስ ለቢዝነስ ትብብር ማበረታተዋል። በኤክስፖ ላይ ከ150 በላይ ኩባንያዎች ምርቶቻቸውንና አገልግሎቶቻቸውን እያስተዋወቁ ሲሆን የቢዝነስ ለቢዝነስ ውይይቶችም እንደሚካሄዱ ከኤምባሲው የተገኘው መረጃ ያመለክታል። አብራችሁን ቆዩ። ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ በፈለጉን ጊዜና ቦታ ሁሉ የምንገኝ ዳር ድንበር የማይገድበን መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ቆይታችሁን ከኢቲቪ አራት ማዘን ጋር ስታደርጉ ወደ ደቡብ ኦሞ ዞን ማሌ ወረዳ ጌራጋዶ ቀበሌ እንደወሰዳችሁና የአካባቢው ማህበረሰብ ያኗኗር ዘይቤ ምን ይመስላል የሚለውን ከውሏ ዳር ፕሮግራም አዘጋጇ እንከታተላለን። በቀጥታ በቦታው ተገኝተው ጉዳዮችን ወደ ተከታተሉ ሪፖርተሮቻችን የቀጥታ ስርጭት ነው የምናልፈው። ብሔራዊ የመታወቂያ ፕሮግራም ك
ከህንዱ ሞሴፕ ቴክኖሎጂ ድርጅት ጋር ያዘጋጁት ሞሴፕ ኮኔክት ቴክኖሎጂ ዓለም አቀፍ ኮንፈረንስ በአዲስ አበባ እየተካሄደ ይገኛል። ለቀጣዮቹ 3 ቀናት በሚካሄደው ኮንፈረንሱ የተለያዩ የቴክኖሎጂ አገልግሎት ሰጪ ተቋማት አውደር ይቀርባል። መድረኩን በይፋ ያስጀመሩት የኢንሳዋና ዳይሬክተር ትግስት ሐሚድ መንግስት ዲጂታል ኢትዮጵያን በ2025 ዕውን ለማድረግ እየሰራ ነው ብለዋል። የብሔራዊ መታወቂያ ድርጅት ሞሲፕ ቴክኖሎጂን በመጠቀም ወደ 4 ሚሊዮን ዜጎችን መመዝገቡ ተገልጿል። ሞሲፕ ቴክኖሎጂ በ17 ሀገራት 110 ሚሊዮን በላይ ዜጎችን መመዝገብ መቻሉን የተነገረው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ይገኛል። አቤል እንደምን ቆይታል? በቴክኖሎጂ ኮንፈረንሱ ላይ በዋናነት የተነሱ ሐሳቦች የትኞቹ ናቸው? በሄራዊ መታወቂያ ፕሮግራምስ እንዴት ነው ይሄንን ቴክኖሎጂ የፕሪቴክኖሎጂ ፕላትፎርም እየተጠቀመ ያለው? አመሰግናለሁ ጌታቸው። እንግዲህ ቀደም ብለ እንዳነሳው ይህ የህንድ ሀገር በቀል ሊሆነ ቴክኖሎጂ በተለይም እንግዲህ በዋናነት እየሰራ ያለው እንደዚህ አይነት ቴክኖሎጂዎችን በተለያዩ ሀገራት ውስጥ የማስፋትና በተለይም ደግሞ ምዝገባዎችን ማከናወን ነው ማለት ነው። ባለፉት 6 አመታት ምዝገባ ከጀመረም እንግዲህ ወደ 110 ሚሊዮን የሚሆኑ ዜጎችን መመዝገብ እንደተቻለ ይሄም እንግዲህ በአፍሪካ በካሪቢያን ሀገራትና በላቲን አሜሪካ ላይ ተግባራዊ መደረጉ ተገልጿል። 17 የሚሆኑ ሀገራት ላይም እንግዲህ ተግባራዊ መደረጉን የተነሳው 7ቱ አሁን ላይ ትክክለኛውን ኢትዮጵያን ጨምሮ የምዝገባ ስርዓትን እያከናወኑ ነው የሚገኙት። ከዛ ውጪ ያሉት ደግሞ በፓይለት ፕሮጀክትነት ሂደትን እያከናወኑ እንደሆነ ተገልጿል ማለት ነው። በዛሬውም ዕለት እንግዲህ ወደ ተለያዩ አግራት ውስጥ የሚገኙ የቴክኖሎጂ አገልግሎት አቅራቢ ድርጅቶች በተገኙበት በዚህ በአዲስ አበባ ስካይላይት ሆቴል ውስጥ አገልግሎቶችን ወይም ደግሞ ኤግዚቢሽኖችን አውደሬዎችን እያቀረቡ ነው የሚገኙት ማለት ነውና በዚህ ላይም እንግዲህ በዋናነት ኢትዮጵያ ልትመረጥ የተቻለችበት ዋናው ምክንያት ደግሞ ይሄንን ቴክኖሎጂ ወደ ሀገር ውስጥ በማስገባት በሀገር ውስጥ አውድ ባለው መልኩ በመቃኘት ቴክኖሎጂውን በመውሰድ የሚያስፈልጉ ነገሮችን በመጨመር እና ያስፈልጉትን ደግሞ የሚሻሻሉትን ነገሮችንም በማስተካከል ጭምር ከዚሁ ከሞሲፕ የተወሰደውን ይህንኑ የቴክኖሎጂ ፕላትፎርም የብሔራዊ መታወቂያ አገልግሎትም ተግባራዊ አድርጎት ይገኛል ማለት ነው። ስለዚህ ያለውን ልምድም የበለጠ ለሌሎች ሀገራትንም ለማካፈል እንዲያስችል በሚል በኢትዮጵያ ውስጥ እንዲደረግ መደረጉን እንደዚሁ የብሔራዊ መታወቂያ ፕሮግራም ዋና ዳይሬክተሩ አቶ ዮዳሄ ገልጸዋል ማለት ነው። ከዛም ባለፈ እንግዲህ ቀደም ብላ አንተም እንደጠቀስከው የኢንሳዋና ዳይሬክተሯን ትግስት ሐሚድም በተለይም ዲጂታል ኢኮኖሚን በኢትዮጵያ ውስጥ እውን ለማድረግ ልዩ ትኩረት ተሰጥቶት እየተሰራ እንደሚገኝ ገልጸዋልና እንግዲህ በ2025ም ይህንን እውን ለማድረግ እየተሰሩ ያሉ ስራዎች መኖራቸው ተገልጿል ማለት ነው። ይህንንም ለማሳካት እንግዲህ እንደዚህ አይነት ቴክኖሎጂዎች የራሳቸውን ግብአትና ወይም ደግሞ አበርክቶት እንደሚወጡ ተገልጿል ማለት ነው። ከዛም አልፎ በዋናነት በተለይም ኢትዮጵያ ውስጥ ያለውን የብሔራዊ መታወቂያ አገልግሎትንም ለማሳለጥ እንዲያስችል እነዚህ አይነት ቴክኖሎጂዎች የራሳቸው ሚና እንዳላቸው ሆኖ ከዚህ ጋር ተያይዞ እንግዲህ ዘመኑ የሚጠይቀውም የቴክኖሎጂ ችግሮች አንዱ የመረጃ ስርቆት ነው እና ይህንንም የመረጃ ስርቆት መከላከል እንዲያስችል ተደርጎ በሳይበር ሴኩሪቲ ጠንካራ የሚባል ፕላትፎርም መሆኑ ይሄ ሞሲፕ የተባለው የህንድ የቴክኖሎጂ ፕላትፎርም ለዚህ አስተማማኝ የሆነ አቅም እንዳለው ተገልጿል ማለት ነው። በኢትዮጵያ ውስጥም ብሔራዊ መታወቂያ ይህንን ሲጠቀም ከሴኩሪቲ ትሪት ወይም ደግሞ ከመረጃ ስርቆትና ምንተፋ ጋር ተያይዞ ምንም አይነት ችግር እንዳያጋጥመው በደንብ ከስተማይዝ ተደርጎ በሀገር ውስጥ አውድ መቀየሩንና በዛ ላይም ጠንካራ የሚባል የቴክኖሎጂ ፕላትፎርም እንደሆነ ተገልጿል ማለት ነው። እንግዲህ ጠቅለል ሲል በዛሬው ዕለት ነገና ተነጎዲያም በዚሁ አውደሪው የሚቀጥል ነው የሚሆኑት። ወደ 30 የሚሆኑ የቴክኖሎጂ አቅራቢ ድርጅቶችም የተለያዩ የቴክኖሎጂ ውጤቶችን በዚሁ በስካይላይት ሆቴል ይዘው ቀርበዋል ማለት ነው። ይህንን ይመስላል ጌታቸው። አቤል ከልብ እናመሰግናለን። መልካም ቀን ይሁንልህ። 8ኛው ሀገር አቀፍ የጤና ጥራት ጉባኤ በአፍሪካ ህብረት ጉባኤ መሰብሰቢያ አድራሽ መካሄድ ጀምሯል። ጉባኤው የጤና አገልግሎት ጥራትን፣ ደህንነትና ፍትሐዊነትን ለማሻሻል የጤና ስርዓት ኢኖቬሽንን ማጎልበት በሚል መሪ ሀሳብ ነው እየተካሄደ የሚገኘው። የህብረተሰቡ የጤና አገልግሎት ፍላጎት መጨመር፣ በዘርፉ የሚያጋጥሙ ውስብስብ ችግሮች መኖር፣ የጤና አገልግሎት ጥራት፣ ደህንነት፣ ፍትሐዊነትን ለማረጋገጥ በፈጠራና በተሻሻሉ ጽንሰ ሀሳቦችና አሰራሮች በመታገዝ መስራት ተጀምሯል፣ ውጤታማም ሆኗል ተብሏል። እስከ የካቲት 28 2016 በሚቀጥለው ጉባኤው የጤና ሚኒስቴር ሚኒስትር ዴታዎች፣ የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም የዓለም ጤና ድርጅትን ጨምሮ የሌሎች ዓለም አቀፍ ድርጅቶች ተወካዮችና በጤናው ዘርፍ የሚሰሩ ባለድርሻ አካላት ተገኝተዋል።
በዚህ ጉዳይ ላይ ተጨማሪ መረጃ ለታደርሰን ባልደረባችን አልጋነሽ ተካ ከአፍሪካ ህብረት የመሰብሰቢያ ድራሽ በቀጥታ መስመራችን ላይ ትገኛለች። አልጋነሽ እንደምንለሻል 8ኛው ሀገር አቀፍ የጤና ክብካቤና ጥራት ጉባኤ ላይ የተነሱ ዋና ዋና ሐሳቦች ምንድናቸው? ቀደም ሲል አንተም እንደገለጽከው ጌታቸው 8ኛው ሀገር አቀፍ የጤና ክብካቤ ጥራት ጉባኤ እዚህ አሁን በመነገኝበት በአፍሪካ ህብረት የመሰብሰቢያ አዳራሽ ዛሬ ተጀምሯል። በጉባኤው በዋናነት በመሪ ሐሳቡ የጉባኤው ማለት ነው የጤና አገልግሎት ጥራት ደህንነትና ፍትሃዊነትን ለማሻሻል እንዲቻል የጤና ስርዓት ኢኖቬሽንን ማጎልበት ወሳኝ ሚና አለው በሚል መሪ ቃል ነው የተካሄደ የሚገኘው። በዚህ በህብረቱ አዳራሽ በተጀመረው ጉባኤ ላይ የጤና ሚኒስትር ዴኤታዎች ዶክተር አየለ ተሾመና እንዲሁም ወይዘሮ ፍሬህይወት አበበ እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ እንዲሁም ደግሞ ሌሎች በጤናው ዘርፍ የሚሰሩ ባለድርሻ አካላትም ተገኝተዋል። እንዲሁም ደግሞ የተለያዩ የሀገሪቱ ክልሎች የጤና ቢሮ ኃላፊዎችና የሁለቱ ከተማ አስተዳደር ቢሮ ኃላፊዎችም እንዲሁም በጤናው ዘርፍ የሚሰሩ ቢሮ ተወካዮችም እንዲሁም ተገኝተዋል። ተመልካቾቻችን በዚህ ጉባኤ ላይ የዓለም ጤና ድርጅትን ጨምሮ የዩኤስአይዲ እንዲሁም የዩኒሴፍ ተወካዮችም የተለያዩ ሐሳቦችን ጉባኤውን የሚያጎለብቱ ጉባኤውን ለስኬት የሚያበቁ በርካታ የድጋፍ መልእክቶችንም እዚሁ አቅርበው ነበር። በጉባኤው መክፈቻ ላይ የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ እንደተናገሩት ባለፉት 10 ዓመታት በተለይ ማለት ነው በዚህ 10 ዓመታት ውስጥ ኢትዮጵያ እንደ ሀገር በጤናው ዘርፍ በርካታ ስራዎችን ሰርታለችና በዚህም በርካታ ስኬት ለተለያዩ ሀገራትም ተሞክሮ የሚሆኑ ውጤቶች ተመዝግበውበታል። ለማሳየነት ዶክተር አየለ ተሾመ ሚኒስትር ዴኤታው ማለት ነው ያነሱትን የእናቶችና የህፃናትን ጤና የእናቶችና የህፃናትን ጤና የሚሰጠውን አገልግሎት በማዘመን እንዲሁም ደግሞ ቁርጠኝነት ባለው መልኩ በቂ የሆነ የጤና አገልግሎት በመስጠት እናቶችና ህፃናት ላይ ይደርስ የነበረውን የሞት ምጣኔ በእጅጉ መቀነስ ተችሏል። ይሄ ደግሞ ሰፊ ተሞክሮ ለዓለምም ጥሩ ተሞክሮ እንደሆነና እንደ ሀገርም ኢትዮጵያ የተመሰገነችበት ስኬት እንደነበር አንስተዋል። ከዚሁም ጋር ተያይዞ ሌላ በስኬት ያነሱት ደግሞ ተላላፊ በሽታዎችን ለመቀነስና ለመከላከል የተደረጉ ጥረቶችም በጣም ጥሩ ውጤት የተመዘገበባቸው ነበር። እንዲሁም ደግሞ የንጽህና አጠባበቅን የግልም ሆነ ከአካባቢ ጋር ተያይዞ የተሰሩ ስራዎችም በርካታ አመርቂ ውጤቶች የተመዘገበባቸው መሆኑን ጠቅሷል። ሚኒስትር ዴኤታው ዶክተር አየለ ተሾመ እንዳሉት የዛሬውን ጉባኤ በተመለከተ ደግሞ የጤና ስርዓት ዘርፉን ለማዘመን የተፈለገበት ወይም ደግሞ የኢኖቬሽን ስርዓቱን ለማሻሻል የታሰበበት ሁኔታ ምንድን ያለው ስኬቶች እንደተመዘገቡ ሁሉ በጤናው ዘርፍ የተለያዩ ተግዳሮቶችም ያጋጥማሉና በተለይ ደግሞ የህብረተሰቡ የጤና ፍላጎት ጥያቄ መጨመር እንዲሁም ደግሞ በጤናው ዘርፍ አገልግሎት በሚሰጥባቸው ሆስፒታሎችም ሆነ በየደረጃው ባሉ የጤና ተቋማት ላይ የሚታዩ ወይም የሚስተዋሉ ችግሮችን ለመፍታት የግድ ቴክኖሎጂውን በዘመነና ኢኖቬሽን በታከለበት ሁኔታ መስራትና የጤና አገልግሎቱን ለመላው ህብረተሰብ ማዳረስ ያስፈልጋል በሚል ነው። ይህም በዋናነት ኢትዮጵያ በጤና ሚኒስቴር ደረጃ ራሱ በከፍተኛ ደረጃ እንቅስቃሴ እየተደረገ ነው የሚገኘውና በተለያዩ የሀገሪቱ አካባቢዎች ባሉ ሆስፒታሎችም ይሄ ተሞክሮ ወርዶ ተተግብሮ ውጤታማ ስራዎች እንደተተገበሩ ነው ዶክተር አየለ ተሾመ የተናገሩት። ሌላው ደግሞ ዶክተር አየለ ተሾመ ያነሷቸው ነገሮች ደግሞ እንደ ሀገር የግድ የጤናውን ዘርፍ ለማጎልበት የሚቻለው ለሁሉም ለምሳሌ እዚህ ጉባኤ ላይ በሶስት ቀን በሚመከርበት በዚህ በጉባኤው ላይ የሚመከርበት በዋናነት ምንድን ነው የተለያዩ ተሞክሮች በማሳያነት ይቀርባሉና የጤና ጥራት ስንል ፍትሃዊና ደህንነቱ የተረጋገጠ የጤና አገልግሎት እንላለን። ፍትሃዊ የጤና አገልግሎት ስንል ምንድን ነው? ሁሉም ሰው በጾታ በመልክዓ ምድራዊ አቀማመጥ ባሉበት አካባቢ የሀብት ደረጃም ሊሆን ይችላል፣ የኑሮ ደረጃ፣ ኢኮኖሚ፣ የጾታ፣ የሃይማኖት፣ ዘርን ሳይለይ እኩል ፍትሃዊ የሆነ አገልግሎት አንድ ሰው በሚፈልገው ልክ አገልግሎትን መስጠት ማለት ነው። እንዲሁም ደግሞ እኩልነት ስንል ደግሞ ኢኳሊቲ የሚባለው ደግሞ እዚህ ጋር ሁሉም ሰው ሁሉም ዜጋ እኩል የጤና አገልግሎት ማግኘት አለበት ነው። እዚህ ላይ ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳም እዚሁ መልእክት የአጋርነት መልእክታቸውን አስተላልፈው ነበረ። እንደሚታወቀው ኢትዮጵያ እንደ ሀገር ቴክኖሎጂና ኢኖቬሽን ላይ በስፋት እየሰራች ነው የሚገኘው። መንግስትም 2014 ላይ በዚህ ረገድ አዲስ ፖሊሲ ቀርጾ ትግበራ ላይ ነው የሚገኘውና ያንን በጤናው ዘርፍ በተለይ የሚደረገውን ስኬት ለማገዝ የኢኖቬሽንና ቴክኖሎጂ ሚኒስቴር አስፈላጊውን ድጋፍ እንደሚያደርግ ገልጿል። ጉባኤው እስከ ሐሙስ የካቲት 26 2016 ዓ.ም ይቀጥላል።
الگانش کل بنام سگنالن کیتوبیا تلویزیون ایتیوی آرت مازن زین اندکت الانو و در رپورتر چاچن یک تاثری که توانم بگات این نشیاگرالن بگه بیوش مینیستر یه آدم اکنون چاپ فت بیت به تاکس سرعت زرف یک گتگ جنت لمار رگت با کنار گناچو تکبارت به تسرای دست نات لتلیو یه تشرای یک گتگ جنت یالاچو کبر کفایچ اوکن ناشیل لمات یه تکایری گنجال بولت شاسرام استام تمرد که تاکس نات تاکس کارونو زرفچ خلّت نت ابسدست بیلیم بر لمس ابسد تاک دو سوس نت ابند بیلیم به مس ابسد که تاک دو بلای مفتس مچالون یک رنچ افوس فت بیت علافی سلامون در بیگل سوال یک رنچ افوس گویی که بولت شاسرات تام تمرد گارسین نت آسرم یه سمت متوس سمانرات میلیم بر بلچان دالونی تنگگرو رنچ افوس فت بیت هو یه تاکس هگ تگج نت لمسفن برکات تسرع چنم آکن آنوال تبلوال بزیگو دلیلش هم ماری مرجالی ادرسن رپورتراتشن آبادی و اینای بکت تامس مرچل لاینی میگنیم آبادی این دمن ولحال به یتکس تگجن نتن کماسفن آقایا اندیوم دگمو کرنچ افسفت بی توی آکن آقون آچو تکباراتن به تملکته یه تنگگرونگر مندن ناو کزیگار بتهازه که تا تاکو آمات گرم بکن جیت مسراتو به هگ تگجن نتلای لوتو چندی تایو ماسچالوم چمر تنگروالیه اندیتیون چاله. አመሰግናለሁ ግራን ለጌታቸው አንተ ቀረም ብለን እንደገለጽከው የገቢዎች ሚኒስቴር በአዳማ ቅርንጫፍ ጽህፈት ቤት እንግዲህ የህግ ተገዥነትን ለማስከበር በተሰሩ ስራዎች ዙሪያ ያስጠናውን ጥናት ዛሬ በይፋ ውይይት ላይ አቅርቧል ማለት ነው። ከዛ ባሻገርም በአዳማ ከተማ ከፍተኛ ግብር ከፋዮች ማለትም በህግ ተገዥነት ላይ ከፍተኛ ፈጻሚ ያስመዘገቡ ነጋዴዎች ወይም ደግሞ የንግድ ማህበረሰብ አባላት የውቅና ሽልማት እየተበረከተ ይገኛል ማለት ነው። እንግዲህ የገቢዎች ሚኒስቴር በህግ ተገዥነት ላይ በርካታ ስራዎችን እየሰራ እንደሆነ ይታወቃል ማለት ነው። እንግዲህ የአዳማ ቅርንጫፍ ጽህፈት ቤትም የህግ ተገዥነትን ይበልጥ ለማጠናከር በከተማዋ የንግድ ማህበረሰብ በፍቃደኝነት ደስ ብሎት ንግዱን ግብሩን እንዲከፍል ከማድረግ አኳያ ስራዎችን እየሰራ እንደሆነ ተጠቅሷል ማለት ነው። ከዛ በዚህ ምክንያት የሚሰበሰቡ የገቢ መጠን ከጊዜ ወደ ጊዜ ጭማሪ እያሳየ እንደሆነ ተጠቅሷል ማለት ነው። እንግዲህ በ2015 በጀት ዓመት በቅርንጫፍ ጽህፈት ቤቱ ወደ 2.6 ቢሊዮን ብር ለመሰብሰብ ታቀዶ የነበረ ቢሆንም 3.1 ቢሊዮን ብር በመሰብሰብ የቅዱን 120 በመቶ ማሳካት መቻሉ ነው የተጠቀሰው ማለት ነው። ይህም ከ2014 በጀት ዓመት ጋር ስናነጻጽረው የ39 በመቶ ብልጫ አለው ወይም ደግሞ ወደ 884 ሚሊዮን ብር እድገት እንዳለ ነው የተገለጸው ማለት ነው። እንግዲህ በ2014 በጀት ዓመት የተሰበሰበው የገቢ መጠን ወደ 2.24 ቢሊዮን ብር እንደሆነ የተገለጸው ማለት ነው። እንግዲህ በታክስ ተገዥነትን በማስከበር የሚሰበሰበው የገቢ መጠን ከጊዜ ወደ ጊዜ በከተማዋ ጭማሪ እያሳየ መጥቷል ማለት ነው። በ2016 በጀት ዓመትም ማለትም በዘንድሮ በጀት ዓመት ወደ 3.8 ቢሊዮን ብር ለመሰብሰብ እቅድ ተይዞ እየተሰራ የሚገኝ ሲሆን እንግዲህ በስድስት ወራት ውስጥ ወደ 1.76 ቢሊዮን ብር ለመሰብሰብ ታቀደ ወደ 1.8 ቢሊዮን ብር ለመሰብሰብ የቅዱን 101 በመቶ ማሳካት መቻሉ ነው እንግዲህ በመድረኩ የተገለጸው ማለት ነው። ከዚህ ውስጥ ደግሞ ወደ 647 የሚሆነው ገቢ ለክልሎች በቀመር እንደተላለፈ ነው የተገለጸው ማለት ነው። የቅርንጫፍ ጽህፈት ቤቱ ዋና ስራ አስኪያጅ አቶ ሰለሞን ደርቤ እንደገለጹት ነው ቅርንጫፍ ጽህፈት ቤቱን በቴክኖሎጂ ለማዘመን ከዛ ባሻገርም በሰው ኃይል ለማጠናከርና የንግዱ ማህበረሰብ በተሳለጠ መንገድ የግብሩን ለማሳወቅ እንዲያስችለው የተለያዩ ስራዎችን እየተከናወኑ እንደሚገኙ ገልጸዋል ማለት ነው። እንግዲህ ከጸጥታ ተቋማት ጋር የሚሰራው ስራ በቅርጅት ማለት ነው ተጠናክሮ መቀጠሉ ነው በመድረኩ የተገለጸው። ይህም ለሚሰበሰበው ገቢ ከፍተኛ አስተዋጽኦ አበርክቷል ተብሏል። ምክንያቱም የከተማዋ ገቢ ከጊዜ ወደ ጊዜ ጭማሪ ያሳየው የንግዱ ማህበረሰብ ከዛ ባሻገርም ቅርንጫፍ ጽህፈት ቤቱና የጸጥታ ተቋማት በቅርጅት መስራታቸው እንደሆነ ተጠቅሷል ማለት ነው። ከዛ ባሻገርም ለንግዱ ማህበረሰብ በተደጋጋሚ የግንዛቤ ማስጨበጫ መድረኮችን በማካሄድ የንግዱ ማህበረሰብ በፍቃደኝነት ግብሩን በወቅቱና በአግባቡ እንዲከፍል ስራዎች እየተሰሩ ይገኛሉ ተብሏል። እንዲሁም ደግሞ የቅርንጫፍ ጽህፈት ቤቱን አሰራር ዘመናዊ ለማድረግ በርካታ ተግባራትን እየተከናወኑ እንደሚገኙ ነው የተገለጸው ማለት ነው። በቀጣይም እንግዲህ በሐስተኛ ደረሰኝ በኩል የሚስተዋሉ ችግሮች አሉ፣ እነሱን ለመፍታት የሚሰራው ስራ አሁንም እንደሚጠናከር ነው በመድረኩ የተገለጸው ማለት ነው። ከዛ ባሻገርም እንግዲህ ቀደም ብዬ እንደገለጽኩት ከፍተኛ ግብር ከፋዮች ማለትም ለግ ተገዥ የሆኑ ከፍተኛ ግብር ከፋዮች የተለያዩ ሽልማቶችን ወይም ደግሞ እውቅናዎችን አግኝተዋል። ይህ ደግሞ ለቀጣይ ለሚሰበሰበው ገቢ የበኩሉን አስተዋጽኦ ያበረክታል ተብሎ ይጠበቃል ማለት ነው። በከተማዋ ለሚስተዋሉ የመሰረተ ልማት እድገቶችና ለተለያዩ ግንባታዎች የሚሰበሰበው ገቢ ከፍተኛ አስተዋጽኦ አለው። ስለዚህ የሚሰበሰበው ገቢ በወቅቱና በአግባቡ እንዲሁም ደግሞ ህጉን በጠበቀ መልኩ እንዲሰበሰብ የሚሰራው ስራ በቀጣይም የሚጠናከር ይሆናል ተብሏል። ከዛ ባሻገርም ደግሞ ከህግ ተቋማት ባሻገር
ባሻገር ከተለያዩ የከተማ ተቋማት ጋር ከተለያዩ የከተማ አጓራዋሽ ከተሞች ጋር የሚሰራውም ስራ በቅንጅት ይጣራከራል ተብሏል ማለት ነው። ምክንያቱም ለሚሰበሰበው ገቢ አንድም የአዳማ ከተማ ከሌሎች የእህት ከተሞች ጋር ቀጥተኛ ወይም በተዘዋዋሪ ግንኙነት አላት። ስለዚህ ከነሱ ጋር በቀጣይም በቅንጅት ይሰራል ተብሏል ማለት ነው። ለጊዜው ያለኝ መረጃ ይህን ይመስላል። ጌታቸው አባዲ ከልብ እናመሰግናለን። ከኢትዮጵያ ቴሌቪዥን አራት ማዕዘን ጋር አብራችሁን ሆኖ የካቲት 26970 የተመዘገበውን የካራማራ ድል ወደ ተመለከቱ ዘገባዎች ነው የምናልፈው። ጀግኖችን ማክበር ጀግኖችን ለመፍጠር የሚረዳ በመሆኑ ለካራማራ ድል ያበቁን ጀግኖች በሚገባልና ክብራቸው እንደሚገባ የቀድሞ መከላከያ ሰራዊት አባላት ገለጹ። የካራማራ ድል ኢትዮጵያ በፈተናዎች ውስጥም ሆነ አሸናፊነቷን ማረጋገጥ የቻለችበት ነው። ኮሰምራ ነው። በ1952 ዓመተ ምህረት ከጣሊያንና ከእንግሊዝ ቅኝ ግዛት ነጻ የወጣችው ሶማሊያ የመጀመሪያው የነጻነት ቀኗን ስታከብር የድል እንጂ የነጻነት በዓል የማታውቀው ኢትዮጵያን ታላቋን ሶማሊያ በመመስረት ግሸት ኢትዮጵያን ማሳነስ የዚያድ ባሬ እቅድ ሆኗል። ይህን ለማሳካት ታዲያ በትጥቅም ሆነ በጦር መሳሪያ የገዘፈን ጦር ከኢትዮጵያ በይበልጥ የገነባው ዚያድ ባሬ ጉዞውን ኦጋዴንን በመቆጣጠር ጀመረ። በ1969 ዓመተ ምህረት ታዲያ በወቅቱ ኢትዮጵያን ይመሩ የነበሩት ኮሎኔል መንግስቱ ኃይለ ማርያም በወራ ሚያዝያ ለኢትዮጵያ ህዝብ የእናት ሀገር ጥሪ አስተላለፉ። በካራማራ ተጋድሎ ተሳትፎ ያደረጉት አርበኛ አስማማው መከተ የወቅቱን የኢትዮጵያ የውስጥ ሽኩቻና የእናት ሀገር ጥሪውን ውጤት እንዲያስታውሱታል። ሚገርም ሀሪ ሆነ የታ ሲከሰት ድርግ ተደጋግሮ ባጭር ጊዜ ውስጥ የእናት ሀገር ጥሪ የሚል አዋጅ ለህዝቡ ጥሪ ያደረገ በዛን ሰዓት ውስጥ በተደረገው ጥሪ መሰረት ሚሊሻው ከገጠር ባጭር ጊዜ ውስጥ አይጥጥቅሻ ያህል ከቶ ገባ ታጠቅ። ኢትዮጵያ ልጆቿ አሁን እዚህ ቢቆራቆሱ ምን ቢሉ አይምሰለ ልባቸው አንድ የሚሆነው ወራሪ ኃይል ሲመጣ አንድ ሆነው ነው ታሪክ የሚሰሩት። የትኛውም ወራሪ ኃይል ኢትዮጵያን በመውረር ማንበርከክ እንደማይቻል ካድዋ ጀምሮ ያለው ታሪካችን ለማንም አስተማሪ ነው። ካራማራም የወራሪው ቀለም ይለይ እንጂ አላማው አንድ በመሆኑ ዳግማዊ አድዋ ነው። ይህን ሐሳብ የሚጋሩት የወቅቱ ወታደራዊ መንግስት የመከላከያ ሰራዊት አባል የነበሩት መቶ አለቃ አምሳሉ ኃይሌ ናቸው። አድዋ በአያቶቻችንና በቅድመ አያቶቻችን የተከናወነ ክንውን ነው። የካራማራ ደግሞ በእኛው እድሜ ላይ ያኔም ቢሆን ችግሮች ነበሩ። በፖለቲካ ሽኩቻ በአንዳንድ ሁኔታዎች ላይ ልዩነት ነበረ። ያንን ሌላ ወደ ጎን በመተው የኢትዮጵያ ልጆች ያንንም ወንድ ሴት ሳይሉ የካራማራ ድልም ቢሆን የኛ የትውልዳችን ትልቅ አሻራ ስለሆነ ይሄ ትውልድ ይህንንም አብሮ በማያያዝ ምንጊዜም ለወራሪ ለቀኝ ገዢ አለመገዛታችንን የበለጠ ያጎለበተበት አይነት መድረክ ነው ካራማራ። ለኢትዮጵያ የግዛት አንድነትና ሉዓላዊነት መከበር ብዙዎች ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ይህ የአሁኑ ኢትዮጵያም ልጆች ጋር ታሪክ ነው። የዛሬው ትውልድ ኢትዮጵያን የሚያስቀጥለው በትብብር በአንድነት እንዲሁም በልዩነቶች ውስጥ አንድነትን በማጉላትና ጀግናን ለመፍጠር ጀግናን በማክበር ሳቤ መጓዝ እንዳለበት ለትላንቷ ኢትዮጵያ ዋጋን የከፈሉት መልእክት ነው። የኢትዮጵያ ድል በሶማሊያ ላይ የተደረገው ድል የማላው የኢትዮጵያ ህብረተሰብ ድል ነው። ይህንን ነው መከተል ያለበት የኢትዮጵያ ህዝብ። አገር መውደድ የአገር ፍቅር ስሜት እንዲኖረው ከፍተኛ መስዋዕት የመክፈል ኃላፊነት አለበት። አገር ሲኖር ነው ሁሉም የሚኖረውና ወታደሩም ሲቪሉም ወጣቱም ሁሉም የሚተባበረው ለአገር ነውና
የሀገር ደህንነት መጠበቅ አስፈላጊ ነው። ጀግናን ማፍራት የሚቻለው ደግሞ ጀግናን ማክበር ሲቻል ነውና ትናንት በጀግንነት ላይ ተሰማርተው ዛሬ አንገት ደፍተው የሚኖሩትን ስናነሳቸው ነገ ሀገርን የሚከላከል ጀግናን ደግሞ ማፍራት ይቻላልና ይህንንም መንግስታችን በአግባቡ ቢመለከተው ለሀገር ዋጋ የከፈሉት ባይረሱ ቢታዩ ክብራችን ናቸው፣ ሞገሶቻችን ናቸው ከፊት ቢታዩ። ዛሬ ኢትዮጵያ በብዙ የውስጥ ችግሮችና ጥያቄዎች ልትፈተን ትችላለች። ነገር ግን ትላንት ሊወሩ እግራቸውን ያነሱና ጦር የሰበቁ ዘመኑ አይፈቅድምና መንገዳቸው ዛሬ የተለየ ነው። ይህም በእጅ አዙር በመንግስትና በታጠቁ ኃይሎች መካከል በመግባት የውስጥ ችግርን ለራስ ጥቅም መዋል ዘመነኛው መንገዳቸው ነውና የዛሬው ትውልድ ከግጭት አዙሪት ወጥቶ ለንግግርና ለምክክር ቦታ ሊሰጥ እንደሚገባ ብዙሃንን ያስማማል። ምስራቁን የኢትዮጵያ ክፍል የወረረው የዚያድ ባሬ ጦር በካራማራ በተደረገው የመጨረሻ ውጊያ ድል የተደረገው የካቲት 26/1970 ልክ በዛሬው ዕለት ነበረ። ከዛሬ 46 ዓመታት በፊት የተፈጸመውን ይህንን የጀግንነት ተግባር በሳምንቱን በታሪክ ጥንቅራችን እንመለከተዋለን። አሸናፊ እንዳለ አሰናድቶታል። ሶማሊያ በ1952 ዓ.ም ከጣሊያንና ከእንግሊዝ ቅኝ ገዢዎች ነጻነቷን ባገኘች ማግስት የአገሪቱ መሪዎች ታላቋ ሶማሊያን እንገነባለን የሚል ህልም ማለም ጀመሩ። በዚህም ምክንያት በ1953 ዓ.ም የድንበር ላይ ትንኮሳ ጀምረው በ1956 ዓ.ም ጠቅላይ ሚኒስትር አብድረሺ አሊ ሸርማርኬ እንዲሁም በ1969 ደግሞ ፕሬዝዳንት ዚያድ ባሬ የሶማሊያ ሰራዊት የኢትዮጵያን ድንበር ጥሶ እንዲገባና ወረራ እንዲፈጽም ሰራዊታቸውን አዘው ማስወረራቸው ይታወሳል። በተለያዩ ጊዜያት ደግሞ ሰርጎ ገቦችን አስተጣጥቆ ወደ ኢትዮጵያ ግዛት በማስገባት ፈንጂ በማፈንዳት ድንገተኛና የደፈጣ ጥቃቶችን በመፈጸም እንዲሁም ባለስልጣናትንና ሰላማዊ ሰዎችን አፍኖ በመውሰድ ለኢትዮጵያ ሰላምና ልማት መሰናክል ሆኖ መቆየታቸውንም በወቅቱ የነበሩ የኢትዮጵያ ወታደራዊ መሪዎች ይገልጻሉ። ይሁን እንጂ እነዚህ የሶማሊያ ወረራዎችና ጥቃቶች በኢትዮጵያ አሸናፊነት ቢመለሱም ዘላቂ ሰላም ሊሰፍን አለመቻሉ ነው የታሪክ ድርሳናት የሚያስረዱት። በተለይም የ1969 ዓ.ም የዚያድ ባሬ ወራሪ የኢትዮጵያን ድንበር በምስራቅ በኩል እስከ 700 ኪሎ ሜትር እንዲሁም በደቡብ በኩል ደግሞ እስከ 300 ኪሎ ሜትር በሶማሊያ ሰራዊት እንዲደፈር፣ በርካታ ኢትዮጵያውያን እንዲሞቱና እንዲቆስሉ፣ አካል ጉዳተኛ እንዲሆኑ፣ በአጠቃላይ ኢትዮጵያና ኢትዮጵያውያን በርካታ የህይወትና የንብረት መስዋዕትነት እንዲከፍሉ ያደረገ ነበር። ኢትዮጵያ በወቅቱ በብዙ የውስጥ ችግሮች ተወጥራ ስለነበር የዚያድ ባሬ ወራሪ በእንቅርት ላይ ጆሮ ደግፎ ነውባት ነበር። ሶማሊያ ኢትዮጵያን ለመውረር ሰፊ የሰው ኃይል፣ የትጥቅ፣ የስንቅ፣ የስነ ልቦና ዝግጅት ስታደርግ ቆይታለች። ኢትዮጵያ ግን በውስጣዊ ችግሮች ከመወጠሯን ባሻገር በወቅቱ የነበራት የሰራዊት ቁጥርና ጥራት እንዲሁም የትጥቅ አቅርቦት እጅግ የተመናመነ እንደነበረም ነው የሚገለጸው። አሁንም እንደተለመደው በእግር ካለንበት ከ5 ኪሎ ሜትር ከአመርካ ወደ ድሬዳዋ ጉዞ አመራን። በእግራችን ተጉዘን እዚህ ብቅ ማያው ላይ ስንደርስ እውነትም የጠላት ታንኮች አንዳንዶቹ በዚህ በቁልቋል ባለበት ቦታ ሲርመሰመሱ ይታዩ ነበረ። 300 ሺህ የሚሆን ህዝባዊ ሰራዊት በአጭር ጊዜ ሰልጥኖ ለውጊያ የተሰለፈ ሲሆን የኩባ መንግስትም ጦሩን ይዞ ከኢትዮጵያ ጎን መሰለፉ ይታወሳል። ሶቪየት ህብረት በጄኔራል ፔትሮቭ የሚመሩ ወታደራዊ አማካሪዎቿን ለኢትዮጵያ ረዳት አድርጋ ወደ ኢትዮጵያ መላኳንም የታሪክ ድርሳናቱ ያወሳል። የሶማሊያን ሰራዊት ከኢትዮጵያ ግዛት የማባረሩ ዘመቻ በሐምሌ ወር 1969 ዓ.ም ተጀመረ። ኢትዮጵያውያን በምድርና በአየር አስደናቂ ገድል በመፈጸም የኢትዮጵያን ሉዓላዊነት ለማስከበር አይረሴ ትውልድ ሲዘክረው የሚኖር ታሪክ ሰሩ። ዘመቻው እስከ የካቲት 1970 ዓ.ም ቆይቶ የሶማሊያ ጦር በኢትዮጵያ ሰራዊት ተከቦ መፈናፈኛ ሲያጣ ለአሜሪካና ለሶቪየት ኅብረት የድረሱልኝ ጩኸቱን አሰማ። በወቅቱ የኢትዮጵያ ሰራዊት የሶማሊያን ጦር እያባረረ የሶማሊያን ድንበር ጥሶ ወደ ሃርጌሳ ሊገባ ይችላል የሚል ስጋት ስለነበር የኢትዮጵያ ወዳጅ አገራት የኢትዮጵያ ጦር ወደ ሶማሊያ ግዛት እንዳይገባ ልመናና ተማጽኖ ጭምር ማቅረብ ጀመሩ። አሜሪካና ሶቪየት ኅብረትም ኢትዮጵያና ሶማሊያ የተኩስ አቁም ስምምነት እንዲያደርጉ፣ የኢትዮጵያ ሰራዊት ወደ ሶማሊያ ድንበር ጥሶ እንዳይገባና የሶማሊያ ጦር ከኢትዮጵያ ድንበር በ24 ሰዓታት ውስጥ ጠቅልሎ እንዲወጣ ጥሪ አቀረቡ። የኢትዮጵያ ሰራዊትም የካቲት 26 ቀን 1970 ዓ.ም ካራማራ ተራራ ላይ የኢትዮጵያን ሰንደቅ ዓላማ አውለበለበ።
يه ليتوب قالوا على النت مكبر لاجر نت عن النت مكبر بركات ليتوب عن يتسوي بات يكرر مرة دلته مزجبو كزاري أربعة سدس تام توفيت يكاتي تحس بس كان شيء زي ما تو سبعة متابعات بزاري على نبى ኢቲቪ አራት ማዘን ዜናን እየተከታተላችሁ ትገኛላችሁ አርእስተ ዜናዎችን በድጋሚ እናስተዋውሳችሁ ጀግኖችን ማክበር ጀግኖችን ለመፍጠር የሚረዳ በመሆኑ ለካራ ማራደል ያበቁን ጀግኖች በሚገባልና ክብራቸው እንደሚገባ የቀድሞ የመከላከያ ሰራዊት አባላት ገለጹ። ስምንተኛው ሀገር አቀፍ የጤና ጥራት ጉባኤ በአፍሪካ ህብረት ጉባኤ መሰብሰቢያ አድራሽ መካሄድ ጀመረ። ከውጪ የመረጃ ምንጭ ደግሞ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ግዙፍ የተባለለትን ወታደራዊ ልምምድ በፖላንድ ማካሄድ ጀመረ። ኢትዮጵያ ለቀይ ባህር ያላት ቅርበትና የታሪክ ቁርኝት የባህር በር ባለቤት እንድትሆን የሚያስችላት መሆኑ ተገለጸ። ሀገሪቱ ያነሳችው ሐሳብ ከባህር በር በተጨማሪ የደህንነት ጥያቄ መሆኑም ተመላክቷል። መታሰቢያ ደረጀ። ከውሃ ጋር የተቆራኘ የታሪክ ባለቤት የሆነችው ኢትዮጵያ የዜጎቿን መጻኢ ዕድል ለመወሰን በአባይ ወንዝ ላይ ግዙፍ ፕሮጀክት በመጠንሰስ የህዳሴ ግድብን እውን ማድረግ ችላለች። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን የተባበረ ክንዳቸውን ያሳረፉበት ያንድነትም ሰንደቅ ነው። የሀገሪቱን ምጣኔ ሀብታዊ እድገት የሚያፋጥነውና የዜጎችን ኑሮ የመቀየር አቅም ያለው ፕሮጀክቱ ኢትዮጵያ ገጸ በረከቷ ከሆነውና ለዘመናት ባልተጠቀመችበት የውሃ ሀብቷ ላይ የተገነባ ነው። ታዲያ የኢትዮጵያ ታሪክ የአባይ ወንዝ ላይ ብቻ የቆመ አይደለም። በቀደምት ስልጣኔዋ ውስጥ ቀይ ባህርም እንዲሁ የታሪኩ አካል ነው። በንግድ እንቅስቃሴ፣ በደህንነት፣ በልማትና በሌሎችም ዘርፎች ቀይ ባህር ኢትዮጵያን ከሌላው ዓለም ጋር ያስተሳስራል። ይሁን እንጂ ምንም እንኳን ሀገሪቱ ከቀይ ባህር ጋር የተሻለ ቅርበት ቢኖራትም የባህር በር ባለቤት ዓለም ሆኗ ግን በጥያቄነት ይነሳል። የቀይ ባህር ጉዳይ ለኢትዮጵያ ከባህር በር ጥያቄን ባሻገር የደህንነት ጥያቄ ያለበት ስለመሆኑም ይነገራል። የኢትዮጵያ ታሪክ የውሃ ታሪክ ነው፣ የአባይ ታሪክ ነው፣ የቀይ ባህር ታሪክ ነው። የኢትዮጵያ የአባይ ግራንድ ስትራቴጂ አልቋል ብያምናለሁ። እኔ በተለያየ መንገድ ተሳክቷል፣ አቅም ሆኗል ማለት ነው። ይሄንን አቅም እንዴት አድርገን እንጠቀምበታለን፣ እንዴት አድርገን እናስተሳስረዋለን የሚለው ላይ በደንብ በልቶ ማበጀት ይፈልጋል ማለት ነው። የሁለቱ ስስር በዚህ መገለጥ አለበት። ወደ ቀይ ባህር ስንመጣ ኢትዮጵያ የአክሰስ ቱ ዘ ሲ ጥቅም አንዳንዶቹ እንዴ ዝም ብለን የምንጠይቀው ነው የሚመስላቸው። ነገር ግን እጅግ መሰረታዊ የሆነ ኢኮኖሚያዊ ጥቅም አለን፣ ፖለቲካዊ ጥቅም አለን፣ ከዲሞግራፊ ወይም ከስነ ህዝብ ጋር የተገናኘ ጥቅም አለን። ከዛ ባሻገር ግን ከብሔራዊ ደህንነትና ህልውና ጋር የተገናኘ ጥቅም አለ። ስለዚህ ይሄን ማሳካት የሞት የሽረት ጉዳይ ይሆናል ማለት ነው። ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ስንት ሺህ ኪሎ ሜትር ስንት ሺህ ማይል አቋርጠው የመጡ የሚሊተሪ ቤዝ የመሰረቱ በተለያዩ ኃይሎች መካከለ ያለውን ፍጥጫ ለኛ የደህንነት ስጋት ይሆነ
كلام كفاية هايلوش باشاجر كتنا هايلوش ميارغوت فتجي على الناس قاتي هونا إما ده بنيا يهونو هايلوش ميارغوت إنكسك أسي على الناس قاتي هونا جيب غرين يبلانو نازم يبلن الأنشل سلذي بوليسيو أكيرو تككل نو مالتنا سفي مريتنا تلقي حزب كتري على إثيوبيا يبهر برد إياكين ما نساتوا تجبي سلام هونو يهدا تباتشوا يدبلوماسي من قدوتشنا يتكتل تشاتشوا على ما كف استراتيجي وشام ملاكش مهونا شيء جلزال አገሪቱ የባህር በር አልባ መሆኗም እስከዛሬ ዋጋና አስከፈላት ብዙዎች ይስማሙበታል። የኢትዮጵያ ንግድ ላይ በገቢም በወጪም ንግድ ላይ ይሄ የባህር በር አለመኖር ፋሲሊቲዎቻችን አለመቆጣጠር ችግር እስከ 2 ቢሊዮን የሚጠጋ የሎጂስቲክስ የወደብ ክራይ ወጪ ይጨምርብናል። ይሄ ከኤክስፖርታችን ግማሽ ማለት 4 ቢሊዮን አይደርስም የኛ ኤክስፖርት። ሶ ትልቅ ወጪ ያወጣብን ነው ጅቡቲ የሆነ ነገር ከሆነች ግሮራችን ይታነቀ ማለት እና የባህር በር ጉዳይ በጣም አስፈልጊ የሉና ጉዳይ ከኢኮኖሚ ማንፃር በጣም አስፈልጊ ነው የሚለው በደንብ ኢንፋሳይዝ መደረግ አለበት። ያባይ ወንዝ ሌሎች ሀገራትን ሳይጎዳ የፈለቀበትን ምድር እንዲያለማ ዳሴ ግድብ ተገንብቶ ሊጠናቀቅ ከዳር ደርሷል። ያባይ ልጅ ውሃ ጠማ የሚለውን ቢሌ ቀየረው ፕሮጀክቱ በዜጎች ቆራጥ የሆነ ተጋትና ተበብር እውን መሆን ይችላል። ታዲያ የባህር በር ባለቤትነትም ኢትዮጵያ በመትከተለው ሰጥቶ የመቀበልና በጋራ የመልማት መርህ በዚህ ዘመን እውን የሚሆንበት ድል ሰፊ መሆኑ ይታመናል። ኢትዮጵያም የፈረመቻቸውን ዓለም አቀፍ የህግ ታራሚዎች አያያዝ ስምምነቶች ለመተግበር እየሰራች መሆኑ ተገለጸ። የማረሚያ ቤቶችን አገልግሎት አሰጣጥ ለማሻሻልና ለታራሚዎች መሰረታዊ ፍላጎቶችን በአግባቡ ለማሟላት እየተሰራ እንደሆነ የፌደራል ማረሚያ ኮሚሽን ኮሚሽነር ጀነራል ዳመነ ድሮታ ተናግረዋል። ሰለሞን ከበደ 17ኛው የፌደራልና የክልል ማረሚያ ቤት ኮሚሽን ኮሚሽነሮች የጋራ ጉባኤ የህግ ታራሚዎችን ሰባዊ መብት ማክበር የማረሚያ ቤቶች ቁልፍ ተግባር ነው በሚል መሪ ቃል በሶማሌ ክልል ጅግጅጋ ተካሂዷል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ክልሉ በዋናነት አሰራራቸውን ካሻሻላቸው ተቋማት አንዱ የክልሉ ማረሚያ ቤት ኮሚሽን መሆኑን በጉባኤው ገልጸዋል። በሀገራችን በፍትህ ዘርፍ የመጣው ለውጥ ተከትሎ የክልላችን ማረሚያ ቤቶች ከፍርድ ቤት ውሳኔ ውጪ ዜጎች ወደ ማረሚያ ቤት የማይላኩበት ስርዓት በመዘርጋት በተሰራው ጠንካራ ስራ ውጤታማ መሆን የቻለ ተቋም ነው። ይህ በመሆኑም ዛሬ ላይ በክልላችን በፍርድ ቤት ውሳኔ ወደ ማረፊያና ማረሚያ ቤቶች የሚላኩ የቀጠሮ እስረኞችንና የህግ ታራሚዎችን ከነበረባቸው የወንጀለኝነት ባህሪ ተላቀው አምራችንና ህግ አክባሪ ሆነው ወደ ህብረተሰቡ እንዲቀላቀሉ የተሰራ ይገኛል። የፌደራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ድሮታ በበኩላቸው ለታራሚዎች የሚሰጡ አገልግሎቶችን ይበልጥ ለማሻሻል እየተሰራ ነው ብለዋል። የፌደራልና የክልል ማረሚያ ቤቶች ተቀራርበን በመስራታችን ባለፉት ጥቂት ዓመታት የጥበቃ ደህንነት ስራዎችን አስማማይ በማድረግ ለህግ ታራሚዎች በተሻለ መልኩ መሰረታዊ ፍላጎታቸውን ለማቅረብ ጥረት እየተደረገ ይገኛል። ኢትዮጵያ የፈረመቻቸውን ዓለም አቀፍ የህግ ታራሚዎች አያያዝ ስምምነቶችና የህገ መንግስቱን ድንጋጌዎች በትክክል እንዲተገበሩ እየተሰራ መሆኑንም ነው ኮሚሽነር ጀነራሉ የተናገሩት። ህገ መንግስቱን መሰረት አድርገው የወጡ ህጎችን እንዲሁም ዓለም አቀፍ ተቀባይነት ያላቸው የእስረኛ አያያዝ ደረጃዎችን ባከበረ መልኩ እንዲፈጸም እየተሰራ ይገኛል። ተቋሙ ከለት ወደ ለት እየተሻሻለ ቢሆንም ሙሉ ለሙሉ ተደራሽ እንዲሆን አሁንም በርካታ ስራዎች ይጠበቁብናልን ብለዋል። በቀጣይም ሀገራዊ የማረሚያ ቤት ሪፎርምም አጠናክሮ በማስቀጠል በማረምና ማነስ ተሐድሶ ልማት ስራ ሽፋና ተደራሽነት እንዲሁም በሰው ኃይል ልማት ብዙ መስራት የሚጠበቅብን መሆኑንም በውል ልብ ልንል ይገባል። በጉባኤው የወጣት የህግ ታራሚዎች የርምት ስርዓት፣ የህግ ታራሚዎችን ወደ ማህበረሰቡ መልሶ መቀላቀል ስርዓት፣ የፍትህ ዘርፍ ትራንስፎርሜሽን እቅድ ሰነድና ሌሎች አጀንዳዎች ውይይት ተደርጎባቸዋል። ወርልድ ቪዥን ኢትዮጵያ በመሰላቅ አማራ ለሚገኙ ጤና ተቋማት ከ10 ሚሊዮን ብር በላይ የሚገመት የህክምና ቁሳቁስና የመድኃኒት ድጋፍ አደረገ። ድጋፉ የተደረገው ለደቡብ ወሎና ሰሜን ወሎ ዞኖች እንዲሁም ለደሴና ኮምቦልቻ ከተማ አስተዳደሮች ነው። አለሚልፉ ተጨማሪ አላት።
በአማራ ክልል በጦርነቱ የወደሙ አካባቢዎችን መልሶ ለማቋቋም የተለያዩ እንቅስቃሴዎች እየተደረጉ ይገኛል። ወልድ ቪዥን ኢትዮጵያም ታዲያ የጤና ተቋማትን መልሶ በማቋቋም ለህብረተሰቡ የተሟላ አገልግሎት እንዲሰጡ ለማስቻል እገዛ ያደረገ ነው። በዚህም በደቡብ ወሎና ሰሜን ወሎ ዞኖች እንዲሁም ደሴና ኮምቦልቻ ከተማ አስተዳደሮች ለሚገኙ 29 የጤና ተቋማት ከዓለም አቀፍ ጤና ድርጅት ጋር በመተባበር ከ10 ሚሊዮን ብር በላይ የሚገመት የህክምና ቁሳቁስና መድኃኒት ድጋፍ አድርጓል። ዓለም ጤና ድርጅት አማካይነት የተገኘ ድጋፍ የተገዙ መድኃኒቶችን ለማረካከብ ነው። በአጠቃላይ ከ10 ሚሊዮን ብር በላይ የሚጠጋ መድኃኒት ነው ግዢ የተደረገው። በርካታ ችግሮችን ሊቀርፍ የሚችል ነው። የዜጎችን ጤና ከመጠበቅ ባለፈ አጋር አካላት ጋር በመቀናጀት የተለያየ ድጋፍ እያደረገ የሚገኘው ወልድ ቪዥን ኢትዮጵያ አሁን ያደረገውም የመድኃኒትና የህክምና ቁሳቁስ ድጋፍ የተከሰተውን እጥረት ይቀርፋል ተብሎ ታምኖበታል። ሰዎች ሪፈር እየተባሉ ወደ ሌላ ቦታ መድኃኒት ባለመኖር ምክንያት ሪፈር እየተባሉ ወደ ሆስፒታሎች የሚሄዱበት ሁኔታ አለ። ኢቭን ደግሞ ከሌላ ቦታም ገዝቶ ማምጣት የሚያስችል ሁኔታ ባለመኖሩ የበጀት እጥረትም ስላለ የመድኃኒት ከፍተኛ ነው የመድኃኒት እጥረት አለ ማለት ነው። ስለዚህ ለእናቶች፣ ለህፃናት፣ ለአረጋውያን እንዲሁም ደግሞ በአገር ውስጥ ተፈናቃይ ሆነው በየአካባቢው ላሉ ተፈናቃይ ማህበረሰቦች ከፍተኛ ጥቅም አለው ማለት ነው። ዛሬ እንግዲህ ድጋፍ የተደረገው የተለያዩ የድንገተኛ ህክምና የሚውሉ በእኛው ሲተመኑ ወደ 10 ሚሊዮን ብር በላይ የሚያወጡ የመድኃኒት እና የተለያዩ የህክምና መገልገያ መሳሪያዎች ናቸው። በዓለም ጤና ድርጅት ድጋፍ የተደረጉት እና ይህ ድጋፍ ቢያንስ ከ240 ሺህ በላይ የሚሆኑ የማህበረሰብ ክፍሎችን በተለይ በዚህ በጦርነቱ በድርቅ እና በተለያዩ ተላላፊ የሆኑ በሽታዎችም የሚከሰቱበት አካባቢ ነውና የተለያዩ አደጋዎችን ከመከላከል አንጻር በርካታ ጥቅም ይሰጣል። በሰሜኑ ጦርነትና በተለያዩ ችግሮች ሳቢያ ጤና ተቋማት ላይ ጉዳት መድረሱን ያነሳው የደቡብ ወሎ ዞን ለህብረተሰቡ የተሻለ አገልግሎት መስጠት እንዲቻል ከባለድርሻ አካላት ጋር እየተሰራ መሆኑን አንስቷል። በከተማችን ላይ ጤና ተቋሞቻችን የላቦራቶሪ አገልግሎታቸውን በጣም በተሻለ ሁኔታ እንዲሻሻሉ ለማድረግ ያደረገው ጥረት በጣም ጥሩ ነው። የአልትራሳውንድ አገልግሎት ጤና ጣቢያ ላይ ተጠቃሚ እንዲሆኑ አድርጓል። በዚህ ደግሞ ግንባር ቀደም ተጠቃሚዎች እናቶች ናቸው እየሆኑ ያሉት። ስለዚህ እናት 9 ወር ተሸክማ ምን እንዳረገዘች ሳይታወቅ መጨረሻ ላይ ችግር ይገጥም የነበረውን ችግር በህብረተሰቡ ተደራሽ በመሆን ረገድ ያደረጉት አስተዋጽኦ በጣም ትልቅ ነው። ከልብ በድጋሚ አመስገን እፈልጋለሁ። ወልድ ቪዥን ኢትዮጵያ በምስራቅ አማራ ተቋማትን መልሶ ለማቋቋም በሎጂስቲክ፣ በፋይናንስ፣ በግብአትና በሰው ኃይል የተለያየ ድጋፍ እያደረገ መሆኑን ተጠቁሟል። በኢትዮጵያ ያሉ በጎ ባህላዊ እሴቶችን አጉልቶ በማውጣት ለቀጣዩ ትውልድ ማስተላለፍ ላይ መስራት እንደሚያስፈልግ ተጠቆመ። ለማሳያ የቡርጂ ማህበረሰብ የእርስ በርስ መረዳዳትና አብሮነትን የሚያጎሉ በርካታ ባህሎች አሏቸው። ተጠብቀው የቆዩንን በጎ የማህበረሰብ እሴቶች ወጣቱ ትውልድም ከዘመናዊነት ጋር በማቆራኘት እንዲተገብረው ጥሪ ቀርቧል። አለም ይልፎ አንጂያኖ እዚ ላሳሽኒና ዳቀባኖ እነዚህ አባቶች ወቅቱ ዘር የሚዘራበት በመሆኑ ባህላዊ ማረሻቸውን ወይም ወና ለማዘጋጀት እየተመካከሩ ነው። ወይ ላሌ ምክንያቱም በቡርጂ ብሔረሰብ ዘንድ ከጥንት አባቶች ጀምሮ ወና ወይም ማረሻ ማዘጋጀት የአንድ አርሶ አደር ኃላፊነት ብቻ አልነበረም። ይልቁንስ በመተጋገዝ በመተባበርና በአብሮነት ስሜት የሚከወን እንጂ። ቡርጂ እርሻውን ለማረስ፣ እርሻውን ለመኮትኮት፣ እርሻውን ለመዝራት የሚቆረጥ መሳሪያ ነው። ወና ሲቆረጥ ወጣቱና አዛውንት መሄድ የማይችሉት ነው እንጂ እንደ የአቅማቸው ሸክማቸውን እንደሚሸከሙ ሁሉም ወንድ ሽማግሌ ሲቀር ሁሉም ነው የሚሄዱት። ያን ጊዜ ቡርጂ ላለው ብቻ ሳይሆን ይሄ በዓል ለሟችም
በጣም የሚታሰብበት በዓል ነው። የቡርጂ ብሔረሰብ ሳይንሳዊ ጥበብን ከባህል ጋር በማስተሳሰር ከጥር 15 እስከ የካቲት 17 ዘር የሚዘራበት ምርቱም የሚባረክበት እንደሆነ ያምናል። ለዚህም ነው ወናንካያና በብሔረሰቡ ዘንድ አዲስ አመት ተደርጎ የሚወሰደው። በዚህ ወቅት ደግሞ የተቸገረን መርዳት፣ የተጣላ መታረቅ፣ የወጣ መግባት የግድ ይለዋል። የተጣሉትም ካለ ያን ሲገቡ መጀመሪያ ለወናም ሲወጡ ጉባኤ ቀመጣሉ። ተጣልቶ ያለ ነበርም ህግር ህግር አሉ። ህግር ብሎ ነው እርቅ የሚፈጥሩት። ውጪ ያለም ይገባል። ያን ወናንካያና በአመት ይገባሉ። ገብቶ ጠፍቶ ከሆነም ወደ ቤቱ ገባሉ፣ እርቅ አረጋሉ፣ ሰላም ይፈጥራሉ። ከጥንት ጀምሮ ሲከወኑ የመጡ በጎ የባህል እሴቶችን በማጎልበት ለትውልድ እንዲተላለፉ ማድረግ ላይ የአባቶች ሚና ከፍ ሊል ይገባል። በሬ ጊዜ ኢርፍ ሞፈር መቆረጡ ያለ ነው። ይሄ እንግዲህ ትንሽ ምን የሆነ ነው እየተሻሻለ ነው። አሁን ደግሞ ወደ ትራክተር እንትን ዘመናዊነት እየሄደ ነው። ይህ ማለት በዚህ ወቅት ከጥር 15 እስከ የካቲት 17 ትራክተርም ከሆነ የሚጠገንበት ነው ዘመናዊነት። ይህን እንዲያውቁ ነው የባህል ጡባውን እየቀሰሙ ወደ ዘመናዊነት እንዲለውጡ ነው አደራ የምንለው። ኢትዮጵያ የበርካታ ቱባ ባህሎች ባለቤት ናት። እንደ ወናንካ አያና ያሉ የማህበረሰብ በጎ ሴቶችን አጉልቶ በማውጣት ላይ ደግሞ መስራት ያስፈልጋል። ሰዎች ሲናቆሩ የነበሩት ወደ ሰላም እንዲመጡ፣ ሲጠላሉ የነበሩት ወደ አብሮነት እንዲመጡ፣ ሲኮራረፉ የነበሩት በእርቅ እንዲወራረዱ ማሳያ ስለሆነ ወናንካ አያና ለእኛ በልዩነት የሚታይ በዓል ነው ብለን እንወስዳለን። ሰው ይሄን ነገር የኔ ነው ብሎ መቀበል አለበት። ሲቀበል ግን ብሔርን ነጥሎ አይደለም ኢትዮጵያዊነትን ይዞ ነው መሆን አለበት። ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ያሏት ሀገር ናት። እነዚህ ብሔረሰቦች ደግሞ የየራሳቸው ባህል፣ ወግ፣ ቋንቋና ትውፊት አላቸው። እነዚህን መጠበቅና ለቀጣዩ ትውልድ ማስተላለፍም የሁሉም ኃላፊነት ነው። ቀደም ሲል ወደ ጠቆምናችሁ ርዕሰ ጉዳይን የምናልፈው በቀጣዩ ጥንቅር ወደ ደቡብ ኦሞ ዞን ማሌ ወረዳ ጌራ ጋዶ ቀበሌ እናቀናለን። የአካባቢው ማህበረሰብ የአኗኗር ዘይቤን በተመለከተ በስፍራው የተገኘችው የውሎ አዳር መሰናዶ አዘጋጇ ባልደረባችን አስካለ ተስፋዬ ከአካባቢው ነዋሪ ጋር ያደረገችውን ቆይታ እንቃኝ። የማሌ ወንዶች ደግሞ በዚህ መልኩ ነው የሚያጌጡት። ማነው ስም? ዶምቦ ቤኔሬ። በማሌ ምንድን ነው የሚባለው? ማሌ ቆሲ። ቆሲ? በማሌ እና ቀስት ማለት ቀስት ናት። እስኪ ጀርባ ላይ ያለ ይሄ ከትሎ ቀስቱ መዋና እዚህ ነው። ይሄ እንጨቱ ነው መተኮሻ። ቀስቱ እዚህ ነው ያለው። አሳያለሁ። ብዙ ነው ያለው፣ ማአት ነው ያለው። ውሰድ ቀስ ብለ መርዝ አለ። እንግዲህ ይሄ ቀስቱ ነው በማሌ ምንድን ነው አልኩ። ፈልኦ። አንዷች ጫፏ ከነካች የራሷ መርዝነት አላት። አዎ፣ ይሄው ዋና መርዝ ማለት ነው። ይሄ ሹል ከገባ ማለት ነው ወደ ኋላ መውጣት አይችልም። ይሄ ቤቷ ነው። ወደ እኔ እንዳታመጣ። ይሄ ቤቷ ነው። ብራሱ ግዜ ይገባል። ብራሱ ይገባል። አታይም? ቀጥታ ይሄው እንዴት ያዛል? አምጣይን። አሁን አውረ ካገኘ እንደዚህ ነው የሚያዘው። እንደዚህ ይዛል። በቃ እንዴ፣ ቀጥታ እንደዚህ ቀጥታ ይታያል። ይሄ እንደዚህ ይለቃል። እንዴ ሲከብድ በቃ ይለቃል። ከዛ ቀጥ ብሎ ይሄዳል። የምትፈልገውን ቦታ ትመጣለህ። ኢላማ ብቻ ታስገባለህ። አዎ፣ ቶ እንደዚህ ተከፈ። በዚህ ከብት መጠበቂያ ነው። ከብቶች ሲጠብቁ ወይ ይሄን ያልከፈትም ማለ እንዴት ነው የዘጋኸው? እንካ ከታተው መልሰክ። ይሄ ዋናው ቤቱ ነው። ዋናው ቤቱ ነው። ደግነቱ በዚህ ነው። እንካ ከትሎ ከትሎ። ይሄስ ምንድን ነው? ጉፈሎ ጨላቆ። ጉፈሎ ጨላቆ። ጉፈሎ ምን ማድረግ ያን ለምዶ የምትጠቀሙበት? ዝናብ ጊዜ ዝናብ ሲዝም እንደዚህ ታደርጋለህ። አንገቱ ተናቱ ለ እንዴ በቃ አይዘም እንደ ልብስ ማለት እንደሱ ታረጋለ። እንደዚህ ታስቀምጣለ። ከዛ ዝናብ ሲጠፋ እንደዚህ፣ ፀሐይ ሲበዛ መጠለያ። አዎ፣ ሁሉም ነገር ይጠቅማል። እንደ ልብስ ማለት ነው። ስለዚህ ይሄንን ዝናብ ከመጣም ፀሐይ ከበዛም ትጠለልበታለ ማለት ነው። ሲተኛው እንደገና እንደዚህ አድርገ እንዲህ አድርገ ቁጭ ብለ ቁጭ ትላለ ካላቸው እንደዚህ መቀመጥ ይችላል። ሁሉም ነገር ይጠቅማል። ቀላል ነገር አይደለም። ስለዚህ ለዚህ ነው ይዘህ የምትጓዘው? አዎ አዎ። እሱ ጥለ ብትሄድ እኮ ዝናቡ ሲደም ሲደክምህም ለምትቀመጥበት ቦታ ያገለግላል ማለት ነው። ማለ ማለኛ ቋንቋ ሸክ ነው ይባላል። ጨለ
ይሄ እኮ ብዙ ብር ነው የሚሸጠው። ስለዚህ ይሄን አግኝቶ ሲሄድ ሴቷ አይኗ እሱ ላይ ያርፋል፣ ትማረካለች። አዎ እሷን አይቴ ነው በቃ። እንዲህ ስታይ አታይም? አያምርም እንዴ? ያምራል፣ በጣም ያምራል። ይሄ ዝናሩ ይባላል። ዝናር? አዎ። ስለዚህ በዚህ በዝናር ወገቡን ሸብ ያደርጋል። አዎ። እንደዚህ ይሄስ ምንድን ነው የሚባለው? በማሌ ነጠላ። እንደዚህ አይነት ሲለብስ ያምራል። አያምርም? ያምራል፣ በጣም ያምራል። ሴቶቹ በዚህ መልኩ እናጌጣለን፣ ወንዶቹ ደግሞ ይሄው ባህላችንን ጠብቀን አለን እዩኑ ጎብኙን እያሉ ያስተዋውቃሉ ማለት ነው። ከውጭ መረጃ ምንጭ ወዳገኘነው ዘገባ እናልፋለን። የሰሜን አትላንቲክ ጦር ቃል